የሀገር ፍቅር በኢትዮጵያውያን ልብ ውስጥ ተቀብሮ እንዲቀር ያደረገው ያፈሩ ሽታ የወንዙና ሸንተረሩ ትዝታ ወይም ደግሞ የአየር ንብረቱ ልዩ ገጽታ ብቻ አይደለም። ኢትዮጵያዊነትን ከልጅነታችን ጀምሮ ልክ እንደናጡት ወተት በኪነጥበብ ስንጠባ ያደግነው ልባችን ውስጥ አብቦ በደም ስሮቻችን የሚንቀሳቀስ ሀገር ክብሯ ሲነካ የሚያጀግነን በሰላም ጊዜም በልማት የሚያበረታን ረቂቅ የፈጠራ ውጤት ነው ይላሉ የስነ ጽሑፍ መምህሩ የኮተቤው የሻው ተሰማ። ኢትዮጵያዊነት እኮ ውስጥ የሚቀበረው በጥበብ ነው። ዝም ብሎ በመሬቱ አይደለም፣ ዝም ብሎ መሬቱን በማየት አይደለም፣ ወይም አየሩን በመተንፈስ አይደለም፣ ከሰው ጋር በመኖር አይደለም፣ በጥበቡ ነው። በማይረሴ በሆነ መንገድ ውስጥ ተቀብሮ የሚቀረው በጥበብ ነው። ያ ጥበብ ነው የእናትህ ጡት፣ የእናትህ ወዝ፣ የእናትህ አልባስ፣ የእናትህ እጅ ውስጥ ተቀብሮ እንደሚቀረው ልክ ጥበብ ጡት ሆኖ ያጠባሃል ኢትዮጵያዊነትን። ጥበብ ጠረን ሆኖ ያሸትሃል ኢትዮጵያዊነትን። ጥበብ አልባስ ሆኖ ያጎናጽፋል ኢትዮጵያዊነትን። በኢትዮጵያዊነት ስሜት ዜጎች ልባቸው ሲቃጠል፣ ባልደፈር ባይነት እልህናውን ጉልበት ሲበረታ፣ ደካማ ሀገር በሀያላን ተደፍራ በልጆቿ ስትከበር፣ ከዚህ ሁሉ ጀርባ ታዲያ ቃላዊና ጽሑፋዊ የጥበብ ስራዎች አሉ ይላሉ የኮተቤው የሻው ተሰማ። በቃላዊ ስነ ጽሑፋችን ለሀገራችንን ያለንን የመጋደል የተጋዳላይነት ስሜት ደግሞ በቀረርቶቻችን፣ በፉከራዎቻችን፣ በሽለላዎቻችን እንገልጻለን። በእንጉርጉሮ ጭምር ሀገር ይገለጻልና ወደ ቀለም ቀመስ ውስጥ መጣ ተቀንጭባ የተወሰደችው የቴዎድሮስ ስንብት ከመቅደላ ኢትዮጵያን የሚወቅስ ይመስላል። ኢትዮጵያን ምን ነው የሚል ይመስላል። ኢትዮጵያን ትልቅ ጥያቄ የሚጠይቅ ይመስላል። ግን በዛ ውስጥ የሚመጣው መንፈስ ለሀገርህ መነሳሳት፣ ለሀገርህ መሞት፣ ለሀገርህ መቆርቆር፣ እንደ ቴዎድሮስ መሆን የሚቀብርብህ ነው። በቃ እንዳይወጣ አድርጎ ማለት ነው። ኪነጥበብ የሀገራዊ ስሜት በእያንዳንዱ ልብ እንዲኖር ያላትን ረቂቅ ኃይል ቀጣዩ ትውልድም በአግባቡ እየተጠቀመ ሀገሩን ይበልጥ እንዲወድ ለማድረግ ቀደምት ስራዎቻችንን ማክበርና መጠበቅ የዚህ ትውልድ ኃላፊነት መሆኑንም ነው የሚመክሩት። እኔ እኮ ልጅ ሆኜ ጥላሁን ገሰሰ ሁሉም በሀገር ነው አጥንት የሚከስከስ ደም የሚፈሰስላት እንጂ ሀገሬን ቆሜ እያለ ሲዘፍን እየሰማው ነው ያደግኩት። እና ያ ነው ኢትዮጵያዊነትን ለእኔ ሴቴ መንፈስ ያደርጋል። ምድር አይደለም፣ ሰው አይደለም፣ ሴቴ መንፈስ ያደረጋት እሱ ነው። ማሙድ በቁም ነገር ጉዳይ እንግዳ ወዳድነን ጎረቤት ተቀባይ እያለ ሲዘፍን ያን ስሰማ ኢትዮጵያ ማለት እያለ እያንኳኳብኝ ያሳደገኝ ማሙድ ነው። ስለዚህ ይህንን መንከባከብ ያስፈልጋል። ማስደመጥ በአዲሱ ትውልድ ውስጥ እነዚህን ማስደመጥ ያስፈልጋል። ጥበብ ጭንቅ በሆነ የአእምሮ ተረክዛ የምትወለድ ባለፋይዳ ብዙ ውድ ንብረት እንጂ ለንዋይ ብቻ ተብላ በየአደባባዩ የምትቸረቸር ሸቀጥ አይደለችም የሚሉት የኮተቤው የሻው በጥበብ ባህር ውስጥ ለመቅዘፍ ወደ ውቅያኖሱ የከተተ ጥበበኛ ስራዎቹን ከሀገር ፍቅርና ከህዝቦቿ ሰላም አንጻር ሊጠበብ ይገባልም ይላሉ። ጥሩ ምግብ ቀርቦለት የማይመገብ ሰው የለም፣ ህመምተኛ ካልሆነ። ፍላጎታችን ይለያያል፣ ግን ጥሩ ዘፈን የሚያደንቅ ሰው ጥሩ ዘፈን ይፈልጋል። ዝም ብለህ ኢትዮጵያ ስላልክ አይደለም። ጥበቡ በጣም የተዋጣ መሆን አለበት። ግጥሙ በጣም የተዋጣ መሆን አለበት። ስልቱ በጣም የተዋጣ መሆን አለበት። ሙዚቃዊ ቅንብሩ በጣም የተዋጣ መሆን አለበት እና ጣዕሙ ከፍ ያለ መሆን አለበት። ያኔ ያጣጥማል። ሀገር ሰላሟ በዝቶ ዜጎቿ ሲፈነድቁ አሊያም በጦርነት እሳት ተለብልባ ምጥ ውስጥ ስትገባ የመገናኛ ብዙሃን የዜጎች ልብ ከሀገር ፍቅር እንዳይርቅ የሚያግዙ የኪነ ጥበብ ስራዎችን በስፋት ለህዝብ ማድረስ እንዳለባቸውም የኮተቤው መክረዋል። አገሬ ተባብራ ካረገጠች ድካም ነገራችን ሁሉ የንቧይካ ብዙሃን እናት መደጋ የምንላት